አይ ጠየፉ ነው ኬሚሴን ማየት እንደማይቻል ዛሬ ማረጋገጥ ትችላላችሁ። ምንም አይነት እድሳት ሳይደረግለት ነው ማለት ነው ይናለ በ06 ሙሉን ነገስ አይደለ? ቅርብ ጊዜ ነው ከቤተ መንግስቱ ጋር ገመዶ የተቋረጠው እንጂ አይ ጠየፍ ለምንድን ነው ተባለው? የንጉስ ሚካኤል ልጅ ናቸው። ራሱን የቻለ አማካሪ ሹሞ ስላልነበረ ባይናኩላር ደግሞ ደሴን ለኬሚሴ ያለውን ቅርበትና የኬሚሴ ማህበረሰብን በዚህ ቤት ውስጥ እና የልጅ ልጆቻቸው አሉ። አሁን በጣም 109 ዓመት ልጅ ያሱ እንግዲህ በታሪክ ግን ምን ያክል እንቁላል እንደሚሆን ምናልባት ሂስትሪ ውስጥ ፖለቲካል መሬት ነው። አንድ ቦታ ላይ የሆነ ኃይል ሲያምስብ ትሪሊዮን ማለት እኮ ነው አስበሽዋል። ይሄ ቤት ነው የኤልፒን አስገንጋይ ቤት የሚባለው። እዚህ ለሚል ሰው ፈቃድ የሚጠይቅበት ነው። ፈቃዱን ቀጥታ አግኝተዋቸው ሳይሆን የሚያስፈቅዱት በኤልፒን አስገንጋይ አማካኝነት ሜሴጁ ይሄዳል ወይ መልክቱ ይሄዳል። የመልክቱ ምላሽ ይለፉ ወይ በቀጠሮ ነው ሚል ሁለት አንዱ ይለፉ የተባለ ወደ ቤተ መንግስት ሄዶ የሀሳቡ ምላሽ ያገኛል። በቀጠሮ የተተባለ በተቀጠረበት ሰዓት ይመጣል ማለት ነው። ነገር ግን ኤልፒን አስገንጋዮቹ ከላይ ስለሆኑ ከታች የነቅለባሽ ቤት ፈትል ቤት ይባላል። ይቅርታ ፈትል ማለት ለንጉሱ ቤተሰብን አገልጋዮች ልብስ የሚሰራበት ነው። ይሄ ፈትል በተለምዶ አሁን እየተረሳ መጥቷል እና ማግ ይባላል። ነገር ግን ይሄ እስከ አድዋ ዘመቻ ድረስ የነበረው አይነት አለባበስ ይሰራበት የነበረ ነው። እንደ አራተኛ በአቀማመጥ ነው አራተኛ እያልኩ ያለሁት የግብር አስገባሪ ጽህፈት ቤት ይባላል። ምናልባት ከኋላ የመጣችሁ ናችሁ፣ ከፊት ያላችሁ አውርተናል ስለ ግብር መቼ እንደሚገበር ምን ያክል እንደሆነ የት ቦታ ላይ ማስቀመጥ እንዳለባቸው። ምክንያቱም ቅዱስ ሚካኤል የሚያስተዳድሩትን ወሎ ስታስቡት የአንዳንድ ማህበረሰብ የተባለውን ግብር እየተሸከመ እዚህ አይመጣም። በየአካባቢው ላይ የራሱ የቻለ ጣቢያ ተቀምጧል። ጣቢያ ላይ ነው ማለት የማስገበሪያ ጣቢያ ላይ ነው የሚያስቀምጡት እና ከዛ በኋላ ደግሞ ጭኖ እንዳመጣ ስልጣን የተሰጠው አካል አለ። መጨረሻ ላይ ሙሉ የተገኘውን የግብር መጠን ካሳወቋቸው በኋላ ማህበረሰቡ ጠርተው አይጠየፍ ላይ ያጋጠሙ ችግሮችን ደካማ ጎኖችን፣ ጠንካራ ጎኖችን ለመለየት ይጠቀሙበታል። ከህዝብ የሚያገኙትን ፊድባክ ወይም ሀሳብ ደግሞ እንደ መነሻ አድርገው ለቀጣይ ዓመት አስተዳደራዊ ስርዓታቸውን የሚገነቡበትን መልዕክት የሚያገኙት ሳይጠየፍ ስለሆነ ነው እና ይሄ የግብር አስገባሪ ጽህፈት ቤት ይባላል ማለት ነው። በውስጡ 9 ክፍል አለ። ስለንገባ ዋናው ቤተ መንግስት ይሄ ነው። የሁሉም አናት ይሄ ነው። 1875 ዓመተ ምህረት ነው የተገነባው። ያስገነቡት ንጉስ ሚካኤል ናቸው። ነገር ግን አሁንም በድጋሚ ይለዋለው ንጉስ ሚካኤል ለዘጠኝ ዓመት ተንታለ ካስተዳደሩ በኋላ 1875 ሁለተኛ ቤተ መንግስታቸውን እዚህ የገነቡት ከ145 ኪሎ ሜትር ርቀት ላይ መጥተው ነው ይሄንኛውን ቤተ መንግስት የገነቡት እና ተንታ ላይ ሆነው በሚያስተዳድሩ ጊዜ ግብር ያስገብሩ ነበር። ተንታ ላይ ሆነው በሚያስተዳድሩ ጊዜ ግብር ከአይጠየፍ በኪነ ህንፃ እንኳን ባይገነባም በድንኳን ግብር ያበሉ ነበር። አይጠየፍንም እስካስገነቡ ድረስ ደሴ ላይ መጥተው ድንኳን ጥለው ግብር ያበሉ ነበረ። ሂደቱ ያን ያክል ልዩነት የለም። እዚጋ በኪነ ህንፃ መገንባቱ ብቻ ነው እና 1875 ዋናውን ቤተ መንግስት ሲያስገነቡ በ9 ክፍል ነው የተከፋፈለ ነው። የእንግዳ ማረፊያ ሳሎን አለው፣ የመመገቢያ ክፍል አለው፣ የንጉስ የግል መኝታ ክፍል፣ የንግስቷ የግል መኝታ ክፍል። ንጉሱ ስል ያው ስለለመድኩት ነው የንጉስ ሚካኤል። ንግስቷ ሸዋረገድ ሚኒሊክ ትባላለች፣ ባለቤታቸው ማለት ነው። መኝታ ክፍላቸው የተለያየ ነው ስል ግን ያን ያክል የሰፋ ልዩነት እየፈጠርኩ ሳይል በዛን ዘመን ፖለቲካዊ ይዘት ራሳችሁን ለመጠበቅ ይጠቀሙበት የነበረ የመኝታ ክፍል መለያየት እንጂ በሀሳብ በሚኖሩ ህይወት አንድ እንደነበሩ ደግሞ ማስተዋል አለባቸው እና ከዛ የእንግዳ ማረ መታጠቢያ ክፍል ቀዝቃዛ ውሃ በመጠቀም የንጉስና የንግስቷ ግን በጀነሬተር ኃይል የመቆሃ ተጠቅሞ ሰው አሉ። ምናልባት አሁን ቀደም በግል የመጣችሁ ኢግኒሱን አይታችሁ ሊሆን ይችላል፣ ባኞን አይታችሁ ሊሆን ይችላል። እና ጀነሬተር ጀርመን ነች የሰጠቻቸው። 1875 ከቤተ መንግስቱ ግንባታ ጋር ተያይዞ እየመጣ ነው። ኢግኒሱን እና የባኞውን ሴራሚክ ምናምን ደግሞ ሌሎችን ማለት ነው ኢጣሊ ነች በሁለቱን የሰጠቻቸው። አቅርቦቱ እንደት ይመጣል በአጼ ምኒልክ በኩል ይመጣ እንደነበረ ቀጠሉ ስላወራ ማለት ነው። ይሄ የንጉሱ ዋናው ቤተ መንግስት ነው። ከጀርባ ሁለት ኪነ ህንፃዎች አሉ። የንጉሱ የግል ጸሎት ቤት ተብሎ ይጠራል። አይጠየፉ ነው ይታያል። ኬሚሴ የሚለውን ስኒ ብዙ ሰው ያውቀዋልና አይጠየፉ ነው ኬሚሴን ማየት እንደማይቻል ዛሬ ማረጋገጥ ትችላላችሁ። እንደታየ ግን አስማሳዩን በተግባር ነው። ይሄ ዝም ብሎ በስንኙ የተላለፈ ሳይሆን አይጠየፍ አቀማመጡ ማለት ዝቅተኛ ቦታ ላይ ነው። ነገር ግን እንዴት ነው 67 ኪሎ ሜትር ላይ በዛን ዘመን በአሁኑ 7 ኪሎ ሜትር ላይ ኬሚሴ ማየት የቻሉት ንጉስ ሚካኤል ብለን ስናስብ ያኔ የአፍሪካ መሪዎች በተለይ በልዩነት ይመጣላቸው የነበረው ባይናኩላር ነው። በዛን ዘመን የሚመጣላቸው እንደ ስጦታ እና ባይናኩላር ደግሞ ማግኒፋይ ያደረገ 67 ኪሎ ሜትር ርቀት ላይ ያለን አካባቢ የሚያዩበት ችግሮች ከተፈጠሩ ወደ ሌላው ሳይስፋፉ መልክተኛ በመላክ የሚቋጩበት የሚረጉበትን እድል ይፈጥር የነበረ ነው እና አይጠይፍ ነው ይታያል ኬሚሴ የሚለው የኬሚሴን ለደሴ ያለውን እርበትም በዚሁ ታዩበት አላችሁ ማለት ነው እና ይሄንን ስለሚያደርጉ
የንጉሱ የግል ጸሎት ቤት ተብሎ የግለሰብ ጸሎት ቤት ላይ ማንኛውም ሰው ስለማይገባ ለክለኛው የሆነው ይሄን አፋብን የመቃኘት ስራ ያለ ምንም ፈጽሞ ይሰሩት ነበር ማለት ነው። ለዛ የንጉሱ የግል ጸሎት ቤት ተብሏል። ነገር ግን ዋናነት ንጉሱ የጦር መሳሪያቸውን በስጦታ የሚሰጧቸው ቁሳቁሶቹ መቀመጫ በዛን ዘመን የሚጠራው ምን ተብሎ ነው? ቃግምጃ ቤት ነው። አሁን ስኮር ያለን ነው እንስማማው ብዙ ጊዜ አይደል? ቃግምጃ ቤት ነው። ግን ያንን ቃግምጃ ቤት ተብሎ ብዙ ጊዜ አይጠራም። ጸሎት ቤት በሚለው ነው ጥቅል ቤቱ ጂፕላሱ የሚጠራው። ለምን ባይናኩላርን ተጠቅመው ያዩበት እንደነበረ ደግሞ አሳልፎ ላለመስጠት አይጠይፍ ነው ይታያል ኬሚስ ያለ። ነገር ግን ከዚህኛው ኪነ ህንጻ አይጠይፍ ላይ የሰማነው ታሪክ ደግሞ አይታችሁታል። በተግባር የተለካ ስም ነው ብለናል። አይጠይፍ ዝም ብሎ አልመጣም። ንጉሱን በሊፕሮሲ የተጠቃ ወጣት አይገባም ተብሎ ግብር ሲከለከል ስላዩ ፈቅደውለት መጨረሻ ላይ ነው ከኋላ ቀርቶ ሶሻል መድንገቱ የሚባል የከበር ሰላምታ ሰምታችሁ አጣጣም እኛ ባንደርስም ይባላል አረ ተነስተታችሁ ኮንበራችሁ ላይ ለመተካት ማለት ነው እንዳርፈ የደከመ ያ አልፎ ንጉሱን አይጠይቅ ብሎ አመሰገናቸው። ከዛ ምን ሆነ ግን ህንጻው አይጠይቅ ተባለ። ከዛ በፊት ግን ግብር ማብላት አብሮ ይጠራ ነበር ነው የልጅ ያሰልፍኛ አዳራሽ የራስ ምግብ ችሎት ቤት ይጠራኛል አጣይ ከተነሱ ጀት ግን እዚህ ሁላችሁ ቢጥተው ካለ በጥያቄ መልስልናል ነው ምን መልሰው ካለ እንደርስና እንዴ ላይ ነው አይጠይፍ ላይ አይጠይፍ ላይ ያሉት የካሬ ቅርጽ የመጠረሻው ቦታ ላይ ስለሆነ የቆርቆሮውን አጥቆ ለነፈስ ካላጠባን አጥቆ የማያጸድቆ የማያዝ ከዛ ለፈንጥልቁ ድርሻቸው የኤሌክትሪክታ የመብረቅ መከላከያ ገመድ ነው የተሸከሙ። ቅርብ ጊዜ ነው ከቤተ መንግስቱ ጋር ገመዱ የተቋረጠው እንጂ የመብረቅ መከላከያ ገመድ ነው ላው ላይ ያለው ማለት ነው። ከብረት ነው የተሰራው። ነገር ግን የተሸከሙት የመብረቅ መከላከያ ገመድና ፋይከተ ላይ ያለው የቆርቆሮ መገናኛ ለንፋስ ገለጭ እንደሆነ መጠፈን ነው። ሲሰሩ በውጭ ባለሙያዎች ግን እዚህ ዋዱ እዚህ ነው የተሰራው። አይጠየቅ እዚህ የተገነባ ያለ ፋይከተ ለማየት ቆርቆሮ መገናኛ እንደሆነ ለመጠበቅ የተጠቀመበት ሳፋሪ ያለው አሁን ማለት ነው። አሁን መውጫችሁ ስለሆነ ነው ይጀምር አሁን እንግዲህ አስማምተን አይደል የመጣነው ማልገባን አልገባን ብዬ በቃላት አይታሰዋለሁ ወይም ይሄ ባይነ ህሊና ነው የሚባለው እሱን አይተናል። ከተግባር ምናስተው ደግሞ አይተናልና ሌላ ጊዜ ስለተሳሰብ የሚገባችሁ ሳይሆን ለመጨረስ ገደዳለሁ ግን እንዴት ነው ሁለቱ ቤቶች አንድ ላይ ታሪካቸውን አወራላችኋለሁ። ነገር ግን ይሄኛው ኪነ ህንጻ መጀመሪያ ላይ ካገኛችሁ ኪነ ህንጻ ጋር ታሪኩ ስለሚገናኝ ያንኛውን እያነሳሁ ነው እዚህ ጋር ማውራት ይሄን ልጅ ያስችሎና እዚያስ መጨረሻ አደርጋለሁ ማለት ነው። ትኬት የቆረጣችሁበት ጊዜ ታራሚ ማቆያ ይባላል። ታራሚ ማለት በዛን ዘመን ማረሚያ ቤት የሚባል አይደለም ጊዜያዊ ነው የሚለው። ጊዜያዊ ከሆነ መጀመሪያ በማህበረሰቡ እሴት ውስጥ ያለ የሽምግልና የእርቀ ሰላም ሂደቶችን ካተናውንና ከዛ ግን በላይ የሆነው ነው የሚመጣው ማለት ነው ጊዜያዊ የምንለው። ከዛ ያ ጊዜያዊ ታራሚ ምንድነው የሚሆነው? ያቀፈው ይዞ ይወጥ ከሆነ ጥቅላት ይቀጣል ማለት ነው። እዚህ ምንጣ የተጻፈው ህግ ይሄ ነው። ከሰውየት ማጥፋት ውጪ የሆኑ ሊስቶቹ የሉም ዝርዝር የለም። ነገር ግን ከሰውየት ማጥፋት ውጪ የሆነ ወንጀል ከሰራ 40 ጊዜ በግራፍ ከዚህ ቦታ ላይ ይገረፋል ነው። ነገር ግን ሁለቱም ሲከናወኑ በህዝብ ፊት ነበር። ለምሳሌ ዛሬ ነው ፎን ካር በግራፍ የሚገረፈው ተስፋማሪ ይሄን አይነት ወንጀል ሰርታ ነው ተብሎ ምንድነው መዝገበይ ከተነበበላችሁ በኋላ 40ውን ሲገረፍታ ያላችሁና እናንተ ተመልካቾቹ ምን ብታደርጉ ነው 40 የተገረፈችሁ የሚለው ቀርሞ ስለተነበበላችሁ ያንን ወንጀል ላለመስራት ትምህርት እየወሰዳችሁ ራሳችሁን እያቀባችሁ ትሄዳላችሁ ማለት ነው። ትክላትም በተመሳሳይ ይሄ ነው ላስተማሪነቱ ነው። ነገር ግን እንዳልኳችሁ ጊዜ የዛ ችግር የፈጠረ አካል በማህበረሰቡ ውስጥ ካለፈ ወደዚህ አይመጣም። ከተስማማ ዘው ነገሮቹ ከተቋጩ ማለት ነው። ከዛ ግን በላይ የሆነ ግን ከመጣ በዚህ መልኩ ውሳኔውን ያገኛል። አንድ ሰው ሁለት አይነት ቅጣት ሳይሆን እንዳጠፋው ጥፋት አይነት ነው። ይሄ የራስ ምሩ ችሎት ቤት ይባላል በስም
ነገር ግን 1936 ጀምሮ ስለሆነ ራስ ምሩዝ የዳኝነት ስራውን መስራት የጀመሩት ንጉስ ሚካኤል ምን አይነት የወንጀለኛ መቅጫ ህግ ነበራቸው የሚል በመጽሐፍ ላይ ስለሌለ ነው ቀጥታ 36 ላይ የመጣሁት ኬና ህንጻው ለንጉስ ሚካኤል ማገልግሏል ያሰርቱም ሳቸው ናቸው አንድም በግንብ መልክ ነው የምታውቀታቸውለው ግራውንዱ ግንብ ነው ከላይ ነው በቢሮ መልክ ያለው የሚያገለግለውና ከራስ ምሩ ጀምሮ ያለው በጽሁፍ ስለተገኘ ይሄን ነው ያ ማለት በንጉስ ሚካኤል ዘመን ምንም አይነት አስተዳደራዊ ችግር አልነበረም ማለት አይደለም ወይም የሚያጠፋካል አልነበረም ማለት አይደለም ነገር ግን የተረጋጋና ሰላም የተፈነበት ዘመን ነበር ይላልና አልኳ አልኳ አንዳንድ ችግር እንኳን ቢኖር እዚህ ነበር ምን አይነት ግን የወንጀለኛ መቅጫ ህግ ነበራቸው የሚለው ትክክል የለ ለዛ ነው አሁን በድጋሜ ከራስ ምሩ የጀመርኩት ማለት ነውና ጊዜ ታራይ ማቆየው ኬቲ ቆርጣት የሚቆዩት ውሳኔ እስከሚሰጣቸው ማለት ነው ከጀርባ የልጅ እያሱ እርፍኛ አዳራሽ ነው ልጅ እያሱ እንግዲህ በታሪክ ባዮሎጂካል አባት ያስቀምጥላቸው ማለት ሲጽፍ እያሱ አቤቱ እያሱ አቤቱ እያሱ እያሱ ያለ ነው የሚቀጥለው እና ምናልባት እናታቸው ሸዋረገድ ምኒልክ ያጤ ምኒልክ ልጅ ነች የልጅ ልጅ ናቸው መንበረ ስልጣኑን ያገኙት ወንድ ስላልነበራቸው እንጂ አባታቸው ንጉስ ሚካኤል ናቸው እና አባታቸውን አንድም የአባትና የልጅ ጊዜ ለማሳለፍ ሲመጡ ሁለትም ደግሞ ሀገር ኢትዮጵያን ሲመሩ ራሱን የቻለ አማካሪ ሹሞ ስላልነበረ አባትንም እንደ አማካሪ ነበረ የሚጠቀሙባቸው ስለ ሀገራዊ ጉዳይ የተሻለ መረጃ ለማግኘት ሲፈልጉ ማስተካከያ ማግኘት ስላለባቸው በወጣትነት እድሜያቸው ሀገር የመሩት ታውቃላችሁ እና ያንን ለመወያየት ሲመጡ ያልኩበት የነበረ ኪን ህንፃ ይሄ ነው ይሄ ደግሞ በልዩነት ቅድም እንዳልኳችሁ ማንኛውም ቤት የጽድ እንጨት ተጠቅሟል ብያለሁ በተሰራበት ውል የተለያየ ስም የተሰጠዋለ የልጅ ያሱን የሚያዳራሽ የችቦ እንጨቶች ወይም ኮርኒስ ላይ የምናያቸው ማስዋቢያዎች ማስጌጫዎች የከፍቶዳን ተጠቅመው ነው የተሰሩት እና ቤት መስራት በባላገር አንጀት ነው አላቸው ንጉስ ሚካኤል ማህበረሰቡ ይሄ ባላገር አንጀት ምንድን ነው ሲባል ማህበረሰቡ የነበረውን አንድነት የመግለጫ ከ40 ኪሎ ሜትር ርቀት ላይ ጽድ አምጣ ሲባል አጆ ፈይታ አምጣ ሲባል እንቁላል ገብር ሲባል ለህጉ ተገዥ መሆናቸውን የማሳያና ለሀገር ግንባታ ደግሞ የማህበረሰብ አንድነት የነበረውን ሚና ለመግለጽ የሞከሩበት ነው አሁን ባላገር ምን አይነት ድርሻ እንዳለው ታውቃላችሁና ንጉስ ሚካኤል ያሳዩበት ይሄ ቤት መስራት በባላገር አንድነት ነው ያሉት ግን በመታየት የማህበረሰብ ጥንካሬ እና አንድነት ለመግለጽ የሞከሩበት ነው ማለት ነው ሙሉ ቤቱ በዚህ ነው እዚህ ላይ እንግዲህ ግማሽ ፓርቱን ፋስከልበት ስለነበረ ቆርቆሮ የዛኛው ግማሹ አካሉ ጥገና ተሰጥቶታል ማለት ሌላው እንግዲህ ያው ኖራ አስፈላጊ ቦታ ላይ ኖራ ጭቃ ላይ ጭቃ እየተቀባ ሌሎች ቤቶች ጥገና ተሰጥቷቸው እርስዎ የተሰራኪን ህንፃ ግን የለም አይጠይቃይ እዚህ ንጉስ ሚካኤል ቤተ መንግስት ቅጥር ግቢ ውስጥ የተሰራ የለም ያ ማለት ግን ቆርቆሮ ይቀየራል እድሳት አንልም እድሳት ሆነ ሙሉ ለሙሉ ጥገና ከሆነግን በር መስኮት እንዳስፈላጊነት ጥገና ተሰጥቷል ለምሳሌ አሁን ይሄ በር አዲስ ነው ጥገና ተሰጥቷል ምለው አንድ በር የልጅ ያስርኩኝ አዳራሽ ሙሉ በሩ ሙሉ መስኮቱ ሙሉ ወለሉ ግማሽ ፓርቱ ወይም ግማሽ ክፍሉ የጣራው ጥገና ተሰጥቷል ቆርቆሮ ሙሉ ማለት ይሄ ነው የሚመስለው የኔ ቆይታ በጥያቄ መልክ የሚመልሰው ምኖቹ የኪነ ህንፃው ላይ የተቀመጡት ነው ምናልባት ይህንኛውም በግልጽ የሚታይ ነገር ነው ያው እንደበደሙ የመስጠቀል መረጃ ካለ ጋለሉ ብስጠቀር የዘንባባ ቅጠል ከጣው ላይ ተሰረጅ መመጠማ ጦር ነው ለቤተ መንግስት ላይ ያለው በዘመኑ ይጠቀሙት የቻሉት አርማ ነው ግን ምን ለማሳየት እንደሆነ ያን ያስግባ የሆነ ማብራሪያ መስጠት አልችልም ፊት ለፊት የምናየው ግን የመብረቅ መከላከያ ዋናው አንቴናው ነው ላይ ያለው ብረቱ ማለት ነው ይሄንኛው የችሎት ቤቱ አርማ ነው ራሱ አውላውም ከዘንባባ ከጣው ላይ ተሰራ የዘንባባ ቅጠል ጦሩ የችሎት ቤቱ የራሱ አርማ የነበረ ነው አለ ተቋርጧል ግን ጀመሩ ተቋርጧል አገልግሎት እስከ መቼ ሰጥቷል የሚለውን እንዴት ቤት አላቅ ያንተ ይቆየ ነው በመንቀፍ ሳይሆን በማህበረሰብ ዘግዩ ሰው ጥፋት አይጠፋ ማለት አይደለም ነገሮቹ መነሻቸው ታይቶ በማህበረሰብ ውስጥ የእርቀ ሰላም የውይይት ሂደቱ ውስጥ ነገሮቹ ዘው ከተቆጡ ይቀራል አሉ
ለማድረቅ የሚባል አይነት ማህበረሰብ እንዴት አለ ከዛ አልፎ ግን አይ እኔ ሳላስበው ነው ጥራሽ በዚህ ማለት ማማማ አይነት አዝማሚያ ያለው አካል ሆነ ነው ደግሞ ተመጥቶ ጥቃት ነው ያገኛለው እንጂ ያውራስ መከላከልም ሆነ ምን ጥፋቱ ድረስ ወደ ድረስ ወንጀል ነው ታስበበት ተፈጸመ የተፈጸመ ወንጀል ወንጀል ነው ነገር ግን አመጣጡ በዛ ነው እሺ ከጨረሳችሁ እኔም ጨርሻለሁ። ያንተ ያው ጸሎት ቤት ስለማንገባ ነው ከጀርባ ነው። ዲፕላሱ ነው ማለት ነው ግቢ ጫካ ቤት ተቀባ ኮለም እሱ ነው ጸሎት ቤት የሚባል። ከይ ከይ ከ ሎ ማህበረሰብ ለንጉሱ ተገበረው ማላ ግብር እንዲበሉ ተጠርተው የሚመጡበት ነው። በንጉሱ ጊዜ ማህበረሰቡ ግብር እንዲበላ ተጠርቶ መምጣቱ ይጠቅም ነበረው ካለም ለንጉሱም ለህዝቡ ይጠቅም ነበረው። ለማህበረሰቡ ግዴታውን ተወጡ ግብር ተገበረው በኋላ ምን ማለት ያለበት መሰረተ ልማት ሊሆን ይችላል ግብር የሚጠይቋቸው ጥያቄዎች የሚጠይቁ ግብር ተገበረው በኋላ ነው። ግዴታው ግዴታ በኋላ ማህበረሰቡ መብቱ ይጠይቃል ማለት ነው። ከይ ከይ ከ እጥይት ከግብር ማብላላት ያለፈ የማህበረሰብ የእርስ በርስ ግንኙነት የማጠንከሪያ መንገድ ማህበረሰብ ከንጉሱ ጋር በተለያየ መንገድ ተካማ ጋር ማጠንከራ ጎንን መለያ ሆኖ ነው የሚያገለግለውና አይጠይቅ በራሱ የተሰራበት ውህድ ሰዎቹን ያቀባበል መንገዱ ነው አይጠየፍ ያሰኘው። ምክንያቱም ንጉሱን ከላይ ያስተዳድሩት የነበረው የወሎ ማህበረሰብ እንደ ማህበረሰብ የራስህ ያምልኮ ሂደት ይኖራል ማለት የሃይማኖት አካሄድ አለ፣ እምነት አለ፣ ቋንቋ አለ፣ ብሄር ሲባልም እንደዚሁ ይኖራል። ግን ንጉስ እንደ ስታተስ አድርገው ያስቀመጡት ነገር የለም። የወሎ ማህበረሰብ በንጉስ ሚካኤል አስተዳደራዊ ስርዓት ውስጥ የሆነ ማህበረሰብ ግብር እንዲገብር ጥሪ ሲደረግለት ለጋሪት ሲጎሰምለት የግብር እንደሆነ ካወቀ የግብሩን መጠን የት ቦታ ላይ ማስቀመጥ እንዳለበት ከተነገረው ቦታው ላይ ማስቀመጥ፣ ከዛ ግብር ማበላው በዚህ ቀን ነው ግብር ሊያስገብሩ ህጉን ሲያጸድቁ ወይም ሲያወጡ ግብር የሚያበሉበት ቀንም ታሳቢ ነው የሚደረገው እና በዛን ሰዓት ንጉሱን እዚህ ግብር እንዲበሉ በጠሩበት ቀን መገኘትም ይገድላል ማለት ነው። በሰዓቱ ሁሉም የሁሉ ማህበረሰብ ይገኛል ማለት አይደለም። በውክልና የሚመጣ ማህበረሰብ ይኖራል። እሳቸው ከ1983 አሰብን ጨምሮ ነበረ ወሎ ይላል እና እስከዚያ ያለ ማህበረሰብ እያንዳንዱ በነቂስ አይመጣም እና የመጣው ግን 5000 ታዳሚ ነበር ይላል ንጉሱ ሲያበሉ በዚህ አዳራሽ ውስጥ። የዛ የ5000 ታዳሚ ማህበረሰብ ውክልና በጣም ሰፊ ነው። ከዛ የተሰጠህን ከዚህ ተልኮ ይኖርሃል፣ ይሄንን እናደርጉ፣ በማህበረሰብ ውስጥ ይሄን እንዲፈጸም አድርጉ፣ ከመጎናችሁ ይሄንን አስተካክለን ከረጎናችሁ ይሄንን አስቀጥሉ የሚሉትን ከዚህ መልክቱን መረጃውን የወሰዱ አካል ደግሞ በማህበረሰብ ውስጥ የማስረጽ የማዋሃድ ስራ ይሰራል ማለት ነው። ከዛ በኋላ በዋናነት ግን ንጉሱ ከማህበረሰቡ ያገኙትን ፊድባክ በመጠቀም መነሻ በማድረግ ቀጣይ አስተዳደራዊ ስርዓታቸው የትኛው ነው ደካማ ጎኑን እንዲገዝፍ ያደረገው የትኛው ጠንካራ ጎኑን ያስቀጠለልኝ የሚለውን ከለዩ በኋላ ትልቁ ሚና የሚሆነው እሳቸው በየአካባቢ አስተዳደር የሾሙት አካል ላይ ነው የሚሆነው። መሬት ሹም፣ ጥጋ ሹም፣ ደጃዝማች፣ ግራዝማች እያልክ የምጠራውን አካል ከዛ ከኦፊሻል ግብር በኋላ እየጠራ ግብር በማብላት ሂደት ውስጥ ሀሳቦችን እንዲተቀባበል መቀየር ያለበት አካል ካለ እስከ መቀየር ወይም ደግሞ ግንባታ የሚያስፈልገው ካለ ደግሞ ያንን የማስተማር የማስተካከል ስራ ሁሉ ቢሰራው ግብር ከተበላ በኋላ ነው። ምክንያቱም የችግሩ አካል ማለት ራሱ ማህበረሰቡ ነው። እኔ ነኝ እንደ አስተዳደር ያስቀመጥኩት አካል ነው የሚለው ለይተዋል ግብር ሲያበሩ። ከዛ እንደ ስልጣን ተዋረዳቸው እየጠሩ የሚያስተካክሉት ደግሞ ቀጣይ ያለውን ማህበረሰባቸውን ሸፍ የማድረጊያ መንገድ ነው የሚሆነው እና ግብር ዋናው ጥቅሙ ይሄ ነው ማለት ነው። ምናልባት ግን አጃንቁላ ኖራ ተጠቅሞ ነው የተሰራው በሲሚንቶ ፋንታ ማለት ነው። ሲሚንቶ የለ ማለት አይደለም፣ ነገር ግን አካባቢ ያለ ስንጠቀም ሌት ውጤታማ ነው። የህንፃው የእድሜ ጥንካሬው ነው የሚያሳዩት ናቸው። ሁሉ ቆርቆሮ የተሸከሙት ፈረሰኛ ሀገር አውራጅ ዘያቸው ሊለያይ ይችላል። እነሱን ጽዶች ናቸው።
አይጠይፍ ለብቻ ሳይሆን ግን በየዞሩ በየየሙ ቤቱ ላይ ሰዎች ናቸው እንደ እንጨት ነገር ግን እዚህ ላይ ጎልቶ ስለሚታዩ ነው 20 ምሰሶ በውስጥ አለ በውጭ ደግሞ 6585 የጽድ ምሰሶዎች ነው የተጠቀሙ በሳይዝ ይለያሉ ማለት ውፍረታቸው ይሄኛው 1 ሜትር ውፍረት አለው ቁመት ደግሞ 10 ሜትር አለው ወደ ውጭ ሲመጣ ደግሞ ቁመትም አላቸው ማለትም ወደ 8 እና 7 ይወርዳሉ ለውጮቹ ማለት ነው ነገር ግን ከእንጨት ጋር ጽድ ሁሉ የእንጨት እርያ ጽድ ነው ማለት ለነን ትስክያል ቤተ መንግስት ግንባታ አገልግሎት የዋለው የእንጨት እርያ ጽድ እንደሆነ ማየት ተገቢ ነው። ምናልባት የደጋገምኩት ስለሆነ ስለሆነ የገባው እንደ በር አዳራሽ ሰፊ በሩ አልጠበባችሁ በተራ በተራ ምን ነው መግባት ይችላል ና ለመግቢያነት የሚያገለግለው በር ምን ጊዜ አይጠየቅ ይሄ ነው ማለት ነው። በልተው ጠጥተው ሲወጡ ማህበረሰብ ለመውጫነት የሚጠቀመው በር ደግሞ ምዕራባዊ በሮች ናቸው። አንዱ ድግማ ለኢትዮጵያ ማለት ነው። ሁለቱ ደግሞ ላይ ያሉት የንጉስ ናቸው። ቅድም ስንወጣበት የነበረው ደረጃ ንጉስ ዋና ቤተ መንግስት ወደ አዳራሽ የሚመጡበት ነው። በጀርባ በኩል ያው ላያችሁ ነው ያካሄዳችን እና ይህኛው በር ደግሞ ከአዳራሽ ወደ ቤተ መንግስት መመላሻቸው ነው። ቁም ራሱ የሚካለ መንገድ በሄዱበት አይመለሱም ነው የሚለው። ምስራቅ ላይ ሶስት ክፍሎች ናቸው ያሉት። ባህላዊ መጠጥ ወይም ጠጅና ብርዝ ይጣላል። ሌላ ለተዋሶ ወይ ንግዱ ስለሆነ ጠጅና ብርዝ የሚጣልበት ክፍል እሱ ነው። እንዲሁም ጮማ በሜንታው የሚሰቀልበት ክፍል በተጨማሪ እሱ ነው። ሁለተኛው ላይ የንድቀ መቶስ ስቴጅ ወይም በተለምዶ አዝማሪዎች መቋሚ የሚባላቸው ነበሩበት ከትንሽ ደቂቃ በፊት እሱም በዚህ ያለምናበረሰብ የመዝናናት ስራ የሚሰሩበት መድረክ ነው። ይሄ የንድቀ መቶስ ስቴጅ ሶስተኛው ብርዶች ያሉበት ባህላዊ ምግብ የሚዘጋጁበት ክፍል ንጉሱ ማን ናቸው? መቼ ከ1863 ከ1915 ነገር ግን ሁለቱ ዓመት የግዞ ስለሆነ እስከ 1909 ጥቅምት 17 በሰገሌ ቆመን እስከተማረኩ ድረስ ወሎ ነው እና ይሄ ልጅ እያሱ ደግሞ ባይኖች እሱ ነው የሚለያቸው። ምክንያቱም ንጉስ አጼ ምኒልክ ለልጅ እያሱ ስለሆነ ስልጣን ያወረሱት አልጋ ወራሽነቱን ነው እንጂ ምንድን ናቸው የሚለውን ስናይ ብዙ ጊዜ ልጅም የልጅ ልጅም አይል ወንድም ስላልነበራቸው እንደ ልጅ አድርገው ነው መንበረ ስልጣናቸውን ያስረከቡት። ነገር ግን የንጉስ ሚካኤል ልጅ ናቸው፣ ለአጼ ምኒልክ ደግሞ በሸዋ ረገድ በኩል የልጅ ልጅ ናቸው ማለት ነው እና የዚህ ቤት ባለቤት ንጉስ ሚካኤል ናቸው። ይሄ የተገነባው ይሄ 1907 አሁን 109 ዓመት ንጉስ ሚካኤል የወሎን በአጼ ምኒልክ ዘመን የአካባቢ ገዥዎች ውስጥ አንዱ ናቸው። ወሎን ያስተዳደሩት በልጅ እያሱ ዘመን ደግሞ 6 ዓመት ነው ማለት ራሱን ችሎ 3 ዓመት በውክልና በ06 ሙሉን ነገሰ አይደለ? ከ03 ነው የሚጀምረው በእንደራሴዎች ነቢይ ተወደደ አማካኝነት 3 ዓመት 06 እስከ 09 36 ዓመት ነው የቆየው። ነገር ግን ንጉስ ሚካኤል ደግሞ ልጃቸው ከኢያሱ ሙሉ ባለስልጣን ሆኖ ማስተዳደር በጀመሩበት በ1906 ነው ንጉስ የሆኑት። ከዛም በፊት ራስ ስለነበሩ ማለት ግን የስልጣን ዘመናቸው የሚጀምረው ከ1863 አይጠየፍ ለምንድን ነው ተባለ? ምንም ማህበረሰብ በእኩልነት የሚቀበለው ከየት መጣ ስትባል አሁን ምን ያክል ማህበረሰብ ቦታውን ያውቀዋል ተብሎ የቱሪስት ፍሰቱን ለመለየት ነው ከየት መጣችሁ እኛ የምንለው እንጂ በቃ እዚህ ቤት ለመምጣት ሰው መሆን ብቻ ነው ያስፈልገ የነበረው። በተግባር የተለካ ስም ነው እንላለን ብዙ ጊዜ አይጠየፍም። ምክንያቱም ግብር ሊበላ የሚመጣ ማህበረሰብ ግብር መገበር ነው ያለበት። ግብር የገበረ ማህበረሰብ ግብር ሲጠራ ንጉስ ከናሽከሩ ንግስት ከነሎሌዋ ይላል። ምናልባት ይሄ የአሽከርና የሎሌ አንቀጹ ለማን እንደሚጠቀም ካላቀየር በስተቀር ንጉስም ከናገልጋዩ ንግስቷም ከናገልጋዩ ከመጡ ግብር የገበረ ማህበረሰብ ከነልጆቹ ቢመጣ ህግ ጣሰ ማለት አይደለም። በዛ ውስጥ የዛ ግብር የገበረ ማህበረሰብ አካል የሆነ ወጣት ወደ ግብር አዳራሹ ለመግባት ሲያስብ በር ላይ በር ጥበቃዎች ከለከሉት። ያንን ቀድሞ የዲፕሮሲን ወይም የቆዳ በሽታን አለመተላለፍ የሚያውቁት ንጉስ ሚካኤል ደግሞ ለልጁ ፈቀዱለት ይላል እና ልጁ በልቶ ጠጥቶ እንግዲህ የገባው መጨረሻ ነው። ተከልክሎ ስለነበረ ሲፈቅዱለት ስለሆነ የገባው መጨረሻ ላይ ደግሞ ከማህበረሰቡ በኋላ ቆይቶ ወጣ። ምክንያቱ ንጉሱን ማመስገን ስለነበረበት ነው። አይጠይቅ ብሎ አመሰግናቸው ይላል እና ፍቅር ህንጻቱን ተዘድረ ምንም አይ ግን ህንፃውን ለመግለጽ ነው እንጂ
ዕቃ ግምጃ ቤቱ ነው ዋናው ጸሎት ቤት ያልኩት ማለት ከጀርባ ያየ ነው ነው ተለ ያደረገው ባይናኩላርን ተጠቅሞ ከ60 እስከ 67 ኪሎ ሜትር ርቀት ላይ ያዩ የነበረው ላይ ነው ያንን ግን ህንጻ ግን አሳልፈና ለመስጠት ነው አይጠይፍ ነው ይታያል ኬሚሴ ይላል ነገር ግን ያይጠይፍን ማንነት ለማጉዳት ስትሞክር ግን አይጠይፍ ነው ይታያል ኬሚሴ ማለት ደሴን ለኬሚሴ ያለውን ቅርበትና የኬሚሴ ማህበረሰብ በዚህ ቤት ውስጥ እኩል ነው ብለህ ነው ታሳ ያ ማለት ሌሎችን ያገለልን ሳይሆን አይጠይፍ ነው ይታያል ኬሚሴ የሚለው 67 ኪሎ ሜትር ባሁኑ ቅርብ ነው ምንለው አይደለ ይህ ማህበረሰብ ደግሞ በእለት ተእለት እንቅስቃሴው እዚህ ማህበረሰብ ጋር የሚውል በእለት ተእለት እንቅስቃሴው አብሮ ግንኙነት ፈጥሮ የሚውል በሰርጉ በሀዘኑ ምንለውና ነገር ግን ኪነ ህንፃውን ይሄን አስመስለው ያንን ለመደበቅ የተጠቀሙበት ምክንያት ደግሞ ስትራቴጂካዊ ስራ ነው አሳልፈና ለመስጠት ለመጠበቅም ነው ንጉሱን ኪነ ህንፃውን አርመን አረብ ግሪክ እንደ ባለሙያዎችን የላኩ ሀገራት እነዚህ ናቸው። ከዛ ወዲህ እድሳት የተሰርቶለት ወለል ሾፖች ወለል እንጂ ይሄ እንዳለ ለሩ መስኮት እንኳን አውላ ሱቁ ግን በልሽ ከተተ ይሄ አጥት ጸሎት ያችሁ ይሄ ጽትሮ እዚህ አይ የግለሰብ ጸሎት ቤት ላይ ማንም አይገባም ማለት ካልፈቀድክለት ያንን ስሙን ሰጠ ስትራቴጂካዊ ስራውን ፐርሰናል ጸሎታቸውን ያደርሳሉ። ፐርሰናል አይ አይደለም ለዛ እኮ ነው የግለሰብ ጸሎት ቤት ነው። የንጉሱ የግል ጸሎት ቤት ይላል። የግል ጸሎት ቤት ካልክ ፐርሰናል የሆነ ጸሎትን ታደርጋለህ። ነገር ግን በዛ ውስጥ ደግሞ እይታ ምንድን ነው ባይናኩላርን ተጠቅሞ አካባቢ መቃኘት ነው የሚሆነው እና ይሄንን ለመጠበቅ ነው እንጂ ዋናው ዕቃ ግምጃ ቤት ነው ስሙ በመደበኛ ስሙ። የንጉስ የግል ጸሎት ቤት የተባለው ግን ስትራቴጂካዊ ስራውን አሳልፎላል ሶ ምንም አይነት እድሳት ሳይደረግለት ነው ማለት ነው። እና ለማለት ይሄ 109 አመት ከወለዱ ሰው እጪ ሌላ የተጠቀመ ባይስትሮ በሂስትሪ ያነበብከው አላቸው። ታይም ማቼስ አንድ ነው አይደል? ራስ ምታ ራስ ምካኤልም ነበሯቸው። ፖለቲካል ሜሬጅ ነው ሚስቶች እንዳበዛ ያደረጋቸው። ይሄ የሃይማኖት ደግሞ ምናምን እንደ ምክንያት ተጠቀሰ አንዳንዴ እንጂ ፖለቲካል ሜሬጅ ነው። አንድ ቦታ ላይ የሆነ ኃይል ሲያምጽብህ ጋብቻ ስታደርግ ልጆች ሲፈጠሩ ያንን ትስስር ስታስብ ነገሮችን ታረግባቸዋለህ እና በዛ መልኩ የሆነ ሰው ጋር ህይወቱን ሰርታለህ ደግሞ ወደዛኛው ሲመጣ ቤትን ትፈታና ወደዛ ትሄዳለህ። የንጉስ ምካኤል በዛ አይነት ነው የቀጠለው። ነገር ግን 6 ሚስት 8 ልጅ ነበረ። የቱ ጋር ነው ያረፉት? እሱን ቅድም ተማርከው ተማርከው በሰገሌ ጦርነት ወደ ዝዋይ ሄዱ። ዝዋይ ሆለታ ያሉ ነው ያረፉት። የተቀበሩትም ሆለታ መዳና የለም ነው። ከዛ ከ10 አመት በኋላ በማንዋል 21 ወደ ተንታ ጽመቸው ከዛ ያረፉት በ11 11 ግን 21 በ21 10 አመት በኋላ ህዝቡ ሲጠይቅ ተንታ ሚካኤል የሚባል ቦታ ላይ በህይወት እያሉ የመቃብር ቦታ ሰርቶ ስለነበር እዛ እንዳጠሳጥናቸው ሌላ ስም አላቸው ይላሉ። ኮንቨርት ከመሆናቸው በፊት ራስ መሐመድ አለ። ራስ ሚካኤል ማለት ቀድሞ መደዳሪ ነበር። ከዛ ራስ ሚካኤል የራስነት ማዕረጉን ባለቀትሎ ንጉስ ሲሆን ደግሞ ንጉስ ሌላ ቀረ የምትይው ነገር እንትን ራስ ሞክን ምናልባት አሁን ጻሁኝ ስላሳያችሁ ስለሆነ ይቀረ ነው። እዚህኛው ላይ ግን ትንሽ ያው ያሳየውህም እዛው እንትን እንዳይነኝና እሺ ራስ ሞክን ኃይለ ስላሴ ባት ዝምድና አለው እንዴ ከማንጋ ራስ ምታይ የላችሁ ግን ያው አስተዳደር ወደ ምስራቅ አካባቢ እንትን እሱ ማስተዳደር ነበር አይደል? ወደ ምስራቅ ወደ ሐራራ ተዋል ነው ሾሟቸው። ከተራ ሚኒሊክ ናቸው እንጂ ሚኒሊክ ናቸው። እሳቸውን ወርዶ ላይም ሲሾሙ ያኛውም እንደዚህ ነው የተሾሙ። ነገር ግን ለሚኒሊክ ምንድናቸው ስለ ሚኒሊክ ጋር የስጋዝ ምንድና በጣም ይቅርበት አላቸው። ጃንሆይ ግን ለንጉስ ሚካኤል አምቻ ናቸው። የወይዘሮ ስህንን መነንን ነው ያገቡት። መነን የወይዘሮ ስህን ልጅ ናት። ወይዘሮ ስህን ደግሞ የንጉስ ሚካኤል እና ነገር ግን በታሪክ ስህን አሊ ስለሚላት ነው። በተጻፈበት ዘመን አሊ ስለነበሩ ኮንቨርት ሳይሆን በፊት ስለሆነ ማለት ነው። አስፋ ወሰን የኃይለ ስላሴ ልጅ በንጉስ ሚካኤል የልጁ ልጅ ነው የሚሆነው። አዲስ
ግን ምን ያክል እንቁላል እንደሚሆን ምናልባት ሂስትሪ ውስጥ አሁን ለምሳሌ ግብር ግብር አረ በግብር የሚመጣው የተሰበሰበው ማአት ነው ማአት ነው አሁን ቢሆን በትሪሊዮን ማለት እኮ ነው አስበሽዋል አጃ እንቁላል ነው አዎ ሶስቱን ሚክስ አርጎ ማለት ነው እና የልጅ ልጆቻቸው አሉ አሁን እዚህ አካባቢ ነው ያለው ያያሱ ከግዜ የልጅ ልጅ አግኝተናል እሺ አረ ጅማ እሺ ጅማ እሺ ሰየው ኦኬ ችግር አሉ ሁለት አግኝተናል ቅርብ ጊዜ መጻፍ መረቃ ነበረው በዚህ ዙሪያማ ከዛ የመጡ እንትን ነው ወንድሞች ነበሩ የልጅ ያሱ የልጅ ልጅ ማለት ነው ኦኬ እንትን ራስ ሚካኤል ልጅ ያሱ ብቻ ነው የወለዱት እንደወንድ ምናልባት ስምንት ልጅ ከስድስት ባልተቤት ነው ግን ወደ ስልጣን የመጣው ያልመጣው አዎ ልጅ ያሱ ምሳሌ መጣው አዎ ያሱ የመጨረሻ ሆኖ ያን ነው የወሰደው ስልጣን የተረከው ኦኬ አዎ ይሄ ነው አረ በጣም እናመሰግናለን ቆይ